ተረማችሁ ቤተሰብ ሰላም ነው ወይ? ከተማችን ሰላም ነው ወይ? ጤናችሁ እንዴት ነው? ጉንፋን እንዴት ነው? ሰላም ይብዛላችሁ። በመጀመሪያ ማስጀመርን ብቻ ሳይሆን ማስጨረስን ያስቻለን በብዙ አታካች በማይመስሉ ነገሮች አሳልፎ ለማስመረቅ ያበቃን ፈጣሪ የተመሰገነ ይሁን። ይህ ላይብረሪ ሁላችሁም እንደምታዩት ኢትዮጵያን ይመጥናል። ልካችን የሚመጥነን ነገር እንደዚህ ነው። ልካችንን ስናቅና በልካችን ልክ ስናስብና ስንሰራ ብዙ ቦታ አይተን የምንቀናበት ቢኖርም ብለን የምንመኘው ነገር በአገራችን መስራት እንደሚቻል ጥሩ ማሳያ ነው። የዚህ ላይብረሪ ስያሜ አብርሆት ነው። አብሮት ብዙ የተቆለፉብን ታሪኮች፣ የሀብት መፍጠሪያ መንገዶች፣ የሰላም መፍጠሪያ መንገዶች ሁሉ መከፈቻ ቁልፍ ነው። ትልቁ ችግራችን ድንቁርና ስለሆነ በድንቁርና ምክንያት እርስ በርስ እንባላለን። በድንቁርና ምክንያት የሌለ ሀብታችንን እናወድማለን። በድንቁርና ምክንያት የገዛ ሀገራችንን ለጠላቶቿ ተላላኪ ሆነን መልእክተኛ ሆነን እናጠቃለን። ይህ ሁሉ የሚፈታው በተለይ ለልጆቻችን ኢላይትንድ ሲሆኑ ነው፣ ሲበራላቸው ነው። የሀገር ምንነት፣ የነጻነት ምንነት፣ የታሪክ ምንነት እና ወደ ብልጽግና የመጓዝ ጠቀሜታና ፍሬ እንዲገነዘቡ ማድረግ የሚያስችል መሰረት ሲጣል ነው። ለዚያ መሰረቱ ደግሞ ዕውቀት ነው። ለዕውቀትም እንዲህ ያለ ላይብረሪ በእጅጉ ያስፈልጋል። ዕውቀት ከድንቁርና ቀንበር ነጻ የሚያወጣ መንገድ ነው። ካላወቅን፣ ታሪካችንን ካላወቅን፣ ሀገራችንን ካላወቅን፣ ህዝባችንን ካላወቅን፣ የማድረግ አቅማችንን ካላወቅን ከድንቁርና ልንገላገል አንችልም። ስለዚህ ዕውቀት በእጅጉ ለኛ ያስፈልጋል። ድንቁርና ጨለማ ነው። ጨለማ ያስፈራል። ጨለማ ይጠላል። በጨለማ ውስጥ ያለ ማህበረሰብ የነቃን ነገር ማሰብ አይችልም። ከጨለማ የሚያወጣን ኢላይት እንደሚያደርገን የሚያበራልን ደግሞ ዕውቀት ነው። በዓለም ላይ 18 ሀገራት ብቻ የራሳቸው አልፋቤት አላቸው። በዓለም ላይ ከ190 በላይ ሀገራት አሉ። 18ቱ ብቻ ናቸው የራሳቸው አልፋቤት ያላቸው። በአፍሪካ አንድ ሀገር ብቻ ናት የራሷ አልፋቤት ያላት። ያቺ ሀገር ግን ላይብረሪ የላትም። ከ18ቱ አንዱ ያደረገንን የአባቶቻችን ድንቅ የብርሃን ውጤት የዕውቀት ውጤት የሆነውን ነገር ለልጆቻችን ማሸጋገር የምንችለው እንደዚህ አይነት ስፍራ ሲኖረን ነው። ላይብረሪ የሚያስፈልገው ክብርት ከንቲባ በየክፍለ ከተማው ነው። ይሄ በቂ አይደለም። ይሄ ማሳያና ጅማሮ ነው። የሚያስፈልገን ደግሞ ትልቅና ንጹህ ነው። መቆሸሽ አያስፈልገንም። ከውጭ በዲዛይኑ እንዳያችሁት ከ18ቱ ሀገራት አንዷ ኢትዮጵያ መሆኗን የ18ቱንም ሀገራት ፊደል በማስቀመጥ ለማሳየት ሞክረናል። ይሄን ያደረግንበት ዋናው ምክንያት የአፍሪካ ወንድሞቻችን ሲመጡ ከ18ቱ አንዷ ከአፍሪካ ብቸኛዋ ኢትዮጵያ መሆኗን በማሳየት ይህ ቋንቋ፣ ይህ ብቃት፣ ይህ ጥበብ የነሱም ጥበብ እንደሆነ አውቀው እንዲጠብቁት እንዲንከባከቡት ነው። የአፍሪካ ህብረት ያለው የስራ ቋንቋ ሁሉ ማለት በሚቻል ደረጃ ከሌላ ዓለም የመጣ ነው። የአፍሪካ ቋንቋ የአፍሪካ ህብረት የስራ ቋንቋ አይደለም። ይህም በንግግር ከማሳመን እንደዚህ አይነት ነገር ማሳየት ብዙዎቹን ሊያነቃ ስለሚችል ይህ ላይብረሪ መልከ ብዙ የሆነ ነገር ለማስተማር ተደርጎ የተሰራ መሆኑን ከግምት እንድናስገባ ነው። ኢትዮጵያ ውስጥ ያልፈረሰ ነገር የለም። መንግስታት ሲሄዱና ሲመጡ ተቋማት ያፈርሳሉ፣ የሀገር ሀብት ያፈርሳሉ። ያልፈረሱ ነገሮች ኢትዮጵያ ውስጥ ካሉ
እስልምናና ክርስትና ብቻ ናቸው። መንግስት ይቀያየር ከዘመን ዘመን እንደ ተቋም ሳይፈርሱ ከሺ አመታት በላይ የዘለቁ ኢንስቲትዩሽን ካል ክርስትናና እስልምና ናቸው። እነዚህ ደግሞ በቆይታቸው ልክ ብዙ ጽፈዋል። ብዙ ታሪክ፣ ብዙ ያልተነገረ ያልታየ ሚስጢር በውስጣቸው ይዘዋል። ኦርቶዶክስም ይሁን የሙስሊም ተቋማት ለሃይማኖት የሚያስፈልገንም ብቻ አይደለም የያዙት፣ ታሪካችንንም ይዘዋል። እነዛ ድርሳናት መመርመር አለባቸው። ለሃይማኖት ፐርፐስ ሳይሆን ለታሪክ ፐርፐስ መታወቅ አለባቸው። ብዙ የተጻፉ ያልተጻፉ የተነገሩ ታሪኮች ኢትዮጵያ ውስጥ አሉ። እነሱ ሁሉ ተሰንደው ለልጆቻችን እንዲሸጋገሩ ማድረግ ይኖርብናል። ያን ማድረግ ስንችል፣ ታሪካችንን ስናቅ፣ ልካችንን ስናቅ፣ በዚያው ልክ ለመመላለስ የሚያስችል ብቃት ትውልድ እንዲፈጠር ማድረግ ስለሚረዳ በአፍሪካ ነጻው ሀገር በአፍሪካ የራሷ የሆነ ፊደላት የፈጠረች ሀገር በአፍሪካ ለሺ ዘመናት የቆየ እምነት እንደ ተቋም ይዛ ያቆየች ሀገር መድፈር ተገቢ አይደለም ብለው ጠላቶቻችን እንዲያስቡ ቀድመን ልካችንን ከጦርነት ከግጭት በፊት እንዲያቁ ማድረግ አለብን። ያን ስናደርግ ብዙ ነገር እየተፈታ እየተቀረፈ ይሄዳል። እና ይህ ላይብረሪ ቅድም ክብርት ከንቲባ እንደገለጹት በትልቀቱም በኳሊቲውም በማንኛውም መስፈርት የትም ዓለም ከምናየው የሚያንስ አይደለም፣ ባይበልጥ አያንስም። ጥሩ ስራ ተሰርቷል። እንደዚህ አይነት ኳሊቲ ያላቸው ነገሮች መጀመር ብቻ ሳይሆን መጨረስን፣ መጨረስ ብቻ ደግሞ ሳይሆን መገልገልና መጠበቅን፣ ከተመረቀ በኋላ መጠበቅ አለበት፣ ሜንቴን መደረግ አለበት። ከተመረቀ በኋላ የሚቆሽሽ ከሆነ፣ ከተመረቀ በኋላ የሚሰባበር ከሆነ ኢንቨስትመንቱ ኪሳራ ይሆናል። ይህ እንዳይሆን መላው የከተማ ማህበረሰብ፣ የዩኒቨርሲቲ ፕሬዝዳንቶች፣ የትምህርት ሚኒስቴር በቅርበት ላይብረሪውን መከታተል፣ ሜንቴን ማድረግ፣ ይበልጥ እንዲያድግ ማድረግና አዲስ ደግሞ ሻል ያለ ላይብረሪ መስራት የምንችልበትን መንገድ ከወዲሁ ማሰብ መዘጋጀት ያስፈልጋል። ልጆቻችን እድለኞች ናቸው። ታሪካቸውን ማንነታቸውን ለማወቅ የሚያስችል ተቋም እየተገነባላቸው ይገኛል። ከለውጡ በኋላ ከገነባናቸው እጅግ ፋይዳ ካላቸው ግንባታዎች ውስጥ አንዱ ይህ ነው። ከዚህ የበለጠው ግን የሳይንስ ሙዚየም ነው። በሳይዙ በትልቀቱም በጥራቱም እጅግ ያማረ የሳይንስ ሙዚየም ከሸራተን ከፍ ብሎ የተገነባ ይገኛል። የኛ ፍላጎት በጥቂት አመታት ውስጥ ቤተ መንግስቶቹ ከዚህ አካባቢ ወጥተው ቤተ መንግስቶቹ ውስጥ ታሪክ የሚጠናበት ላይብረሪ ውስጥ የሚጻፍበት የሚነበብበት በእነዚህ ፓርኮች ደግሞ የፊዚካል እንቅስቃሴ የሚደረግበትና ለአይን መልካም ነገር የሚገበይበት በሳይንስ ሙዚየሙ ትናንትናን ብቻ ሳይሆን ነገን አርቀን ማየት የምንችልበት የቱሪስት መንደር እንዲሆን ነው። በቱሪስት መንደር ውስጥ ላይብረሪ ከሌለ፣ ሆቴል ከሌለ፣ ፓርክ ከሌለ፣ ታሪክ ከሌለ አይሆንም። እነዚህ አካባቢ የሚገነቡ ግንባታዎች በጥቂት አመታት ሲጠናቀቁ ለብዙዎች ክፍት እንዲሆኑ የሚያስፈልግበት ዋና ምክንያት ከ18ቱ አንዱ ኢትዮጵያ ናት ከምንል አካባቢው ለቱሪስት መክፈት በቀላሉ ስለሚያስተምር መጥተው አይተው ምን አይነት ታላቅ ታሪክ ጠገብና ነጻ ሀገር እንደሆን እንዲያቁም ያግዛል። ይህ እንዲሆን ሁሌ እንደምለው አሁንም መደመር ነው። ያልተደመረ ህዝብ፣ በጋራ መቆም ያልቻለ ህዝብ አያሸንፍም። በዚህ ጦርነት በጋራ ቁመን አሸንፈናል። ነገም በጋራ እንቁም። የሚከፋፍሉ ድምጾች ከግራ ከቀኝ ይሰማሉ። እነሱ ጥፋት ናቸው። በጋራ መቆም፣ አንድ መሆን፣ ለሰላም፣ ለልማት፣ ለብልጽግና መስራት፣ ሁሉንም ሀሳቦች በተቻለ መጠን አቃፊ መሆን፣ ለሰላም የተዘረጋ እጅ እንዲኖር ማድረግ፣ የይቅርታ የፍቅር ልብ አሁንም ያስፈልገናል። ብልጽግናን የምንሻ ከሆነ በይቅርታና በፍቅር ለማቀፍ የሚዘረጋ እጅ ያስፈልጋል። ስሜት ከስሌት ቀድሞ እንዳይገዛን ራሳችንን ገቨርን ማድረግና ኢላይት እንደመሆን ያስፈልጋል። ይህንን ካደረግን ኢትዮጵያውያን በጣም እጅግ የሚያኮራ ታሪክ አለን። ወደፊትም አዳዲስ ታሪኮች እየተፈጠሩ እየተሰሩ ልጆቻችን በሰላም በብልጽግና የሚኖሩባትን ሀገር እንፈጥራለን። ይህ እንዲሆን በትብብር መንፈስ በጋራ እንስራ። ስላደረጋችሁት ሁሉ እጅግ አድርጌ አመሰግናለሁ። ቀጣዩ ዘመን የድል ዘመን ይሁንልን። አመሰግናለሁ።